ሀይ ህሉና መለሰ ነኝ። ዛሬ ስለ ዋይሉ አስረዳችኋለሁ። አብራችሁን ቆዩ። ዋይል ሉፕን ለመስራት በመጀመሪያ ቫሪያብል መስራት አለብን። ቫሪያብሉ ላይ ቫልዩ አሳይን ታደርጋላችሁ። ከዛ በኋላ ዋይል ሉፑን ጽፋላችሁ። ዋይል ካላችሁ በኋላ ብራኬት ሰራላችሁ። ሲ ታረጉና ወይም የእናንተ ቫሪያብሉን ትመርጡትና ከዛ በኋላ ሲ ብላችሁ ለዛኑ ኢኳል አርጋችሁ ቴን ትሉታላችሁ። የመጀመሪያው ዋይል ሉፓችሁ ስለሆነ ነው። ከዛ ካሊብሬት ከፍታላችሁ። ከዛ ሲስተም ዳራው ዳ ፕሪንት ላይን ሚሎን ጽፋላችሁ። ከዛ እዚህ ጋራ የኔ አሁን ሲ ስለሆነም ፈልገው ሲ ኢኳልስ ብዬ በኮቲሽን ውስጥ አስቀምጬ ፕላስ ሲ ለዋለኝ። ከዛ ሴማይኮልን አረጋለኝ። ከዛ በኋላ እዚህ ጋራ ሲ ፕላስ ፕላስ ለዋለኝ ማለት ነው። ሲ ፕላስ ፕላስም ከዚህ ነው ስሙን ያገኘው። ሲ ሻርፕን አንድ ስቴፕ ከፍ አድርገው እንደማለት ነው ሲ ፕላስ ፕላስ ያሉት። ከዛ ኮምፓይል እናደረገውና ራን እናደረገዋለን። ኮምፓይል አድርገን ራን ስናደረገው ከአንድ ጀምሮ ከዜሮ እስከ አስር ድረስ ያሳየናል። እንደ ፎር ሉፕ ላይ እንዳሳየዋችሁ ማለት ነው። ፎር ሉፕ ላይ ለየት የሚለው መጀመሪያ ቫሊዋችሁን ኢኒሻል ቫሊዩ ትሰጣላችሁ። ከዛ ኮንዲሽን ትሰራላችሁ። ከዛ በኋላ ኢንክሪመንት ታደረጋላችሁ። እዚህም ላይ እንደዛው ነው፣ ግን ይሄኛው የሚለየው አጻጻፋችሁ ይለያያል። መጀመሪያ ላይ የምትሰጡት ሁሉንም ነገር ከመጀመሪያችሁ በፊት ቫሊዩን ትፈጥራላችሁ፣ ኢኒሻል ቫሊዩን ትፈጥራላችሁ። ከዛ በኋላ ሉፑን ዋይል ትሉና ሲ ኮንዲሽኑን ትሰጣላችሁ። ሲ ሌዛኖ ሪኳል ቱ ቴን ትሉታላችሁ። ሌዛኖ ሪኳል ቱ ቴን እስከሚሆን ድረስ ታረጋላችሁ ማለት ነው። ከዛ በኋላ ሲስተም ዳራው ዳ ፕሪንት ላይን ትላላችሁ። ከዛ በኋላ ይኛው እዚህ ጋራ ከንካትኔት ታረጋለ። ከንካትኔትም አለማድረግ ትችላላችሁ፣ ይኛውን ማጥፋት ትችላላችሁ። ግን ቀለል እንዲለን ነው ሲ እዚህ ጋራ ዜሮ መሆኑን ምናም ለማሳየት ነው። ከዛ ሲ ፕላስ ፕላስ ታረጋላችሁ፣ ሲን አንዳንድ እንዲጨምር ማለት ነው። እዚህም ጋር ካያችሁ ሲ ዜሮ ይሆናል። መጀመሪያ ኢኒሻል ቫሊዩ የሲ ዜሮ ነው። ይመጣና እንደዚህ ዋይል ይልና ሲ ዜሮ ነው ያል። እስከ አስር ድረስ ከሚደርስ ድረስ ቫሊዩ ከአስር እስከሚበልጥ ድረስ ቼክ ያረጋል። አሁን ለምሳሌ ዜሮ ነው፣ እዚህ ጋር ዜሮ ያረጋል። ሲዩን ሲዩን ዜሮ ያረጋል። ከዛ ፕሪንት አውት ያረጋል ሲዩን። ከዛ በኋላ አድ ያረጋል። አንድ አንድ አድ ሲያደረግ አስር ከአንድ ይበልጣል፣ ከሲ ይበልጣል። ስለዚህ እዚህ ጋር አንድን ይጽፍና ከዛ አድ ያረጋል፣ ፕላስ ያረገዋል፣ ኢንክሪመንት ያረገዋል። ከዛ በኋላ ሁለት ይሆናል፣ ሲ ወደ ሁለት ይቀየራል። ሁለትም እንደዛው የለም እንደሱ እስከ አስር ድረስ ያደርጋል። ምክንያቱም አስር እኩል ስለሆነ ከአስር ጋር ይበልጣል፣ ኢኳል ስላደረግም እኩል መሆኑን ቼክ ያደርግና ከዛ በኋላ አስርን ያወጣል። ልክ አስር አንድ ሲሆን ሉፑን ያቆማል፣ ምክንያቱም አስር አንድ ከአስር አያንስም፣ ሌዛ ኖር ኢኳል አይሆንም፣ አስር አንድ ማለት ነው። ለዛ ያቆመዋል ሉፑን። ሌላም ደግሞ ማድረግ እንችላለን። ከላይ ወደ ታች ደግሞ ከከፍተኛ ወደ ዝቅተኛ መሄድ ከፈለግን እዚህ ጋር አስር እናደርጋለን። ከዛ ችኛን እንደዚህ እናደርግና ዜሮ እናደርጋለን። ከዛ እዚህ ጋር ሲ ማይነስ ማይነስ ማለት ነው፣ ዲክሪመንት ማድረግ ነው። ከዛ ኮምፓይል አድርገን ራን ስናደርገው ከትልቁ ወደ ትንሹ ሄደ ማለት ነው፣ እስከ ዜሮ ድረስ። እዚህም ላይ እንደዛው ነው የሚያደርገው። መጀመሪያ አስርን ያያል። አስርን ቼክ ሲያደርግ ይበልጣል ይበልጣል። ከዛ በኋላ ማይነስ እያደረገ ይሄዳል፣ ዘጠኝ ይሆናል። ዘጠኝን ፕሪንት ያደርጋል፣ ስምንትን ያደርጋል። ከዛ በኋላ ዜሮ ላይ ሲደርስ ከዜሮ ጋር እኩል ነው። ስለዚህ እሱንም ፕሪንት አውት ያደርግና ልክ ኔጌቲቭ ዋን ሲሆን ዜሮ ማይነስ ዋን ሲደረግ ኔጌቲቭ ዋን ሲሆን ኔጌቲቭ ዋን ከዜሮ ስለማይበልጥ ያቆማል ማለት ነው። ሉፑን ይጨርሳል። እስከ አንድ ድረስ ከፈለግን ይሄኛውን ኢኳል የሚለውን ብቻ ማጥፋት ነው። ከዛ በኋላ ኮምፓይል አድርገን ራን ስንለው እስከ አንድ ድረስ ያደርጋል ማለት ነው። ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል። ጥያቄ ካላችሁ ethiogeeks.blogspot.com ላይ ገብታችሁ መጻፍ ትችላላችሁ። ኮሜንትም ላይ ጥያቄያችሁን መጻፍ ትችላላችሁ። ኮሜንትም ካላችሁ የአቀራረቤ ምናምን ላይም አስተያየት መስጠት ትችላላችሁ። ላይክ አድርጉት፣ ካልተመቻችሁም ዲስላይክ አድርጉት። ሰብስክራይብም አድርጉ፣ ቀጣይ የጃቫ ፕሮግራሚንግ ክፍሎች እንዲደርሳችሁ። ከዚህ በፊት የሚሰሯችሁ አሉ፣ ቻናሌን ገብታችሁ ይዩት። ኢትዮጊክ ዶኮም ውስጥም አለ፣ እሱ ውስጥ ገብታችሁ ማየት ትችላላችሁ። ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል። ስላያችሁልኝ አመሰግናለሁ። ቴንክ ዩ ቻው።